ሰል ቀነ ጳጳሳት ፍራንቺስኮስ እግዚአብሔርን የምንወድ ከሆነ በቅድሚያ ባልንጀሮቻችንን መውደድ ይኖርብናል ላሉ ርሰን ሊቀነ ጳጳሳ ዘበተር እሁድ እለት በቫቲካን በሚገኘው የቅዱስ ጴጥሮስ አደባባይ ለሚሰበሰቡ ምዕመናን መንፈሳዊ ነጋዲያን የአገር ጎብኚዎች በዕለቱ ቅዱስ ወንጌል ላይ ተንተርሰው የቅዱስ ወንጌል አስተንትኖ እንደሚያደርጉ ይታወቃል በዚህም መሰረት ቅዱስነታቸው በጥቅምት 15 2013 ዓ ም ያደረጉት የቅዱስ ወንጌል አስተንትኖ በማቴዎስ ወንጌል ምዕራፍ 22 ቁጥር 34 እስከ 40 ላይ በተጠቀሰው ና ጌታ አምላክህን በፍጹም ልብህ በፍጹም ነፍስህ በፍጹም ሀሳብህ ውደድ ይህ የመጀመሪያውና ከሁሉም የሚበልጠው ትእዛዝ ነው ሁለተኛውም ያንኑ ይመስላል ይህም ባልንጀራህን እንደ ራስህ ውደድ የሚለው ነው ህግና ነቢያት በሙሉ በእነዚህ ሁለት ትእዛዛት ላይ የተንጠለጠሉ ናቸው በሚለው የቅዱስ ወንጌል ክፍል ላይ መሰረቱን ያደረገ ሲሆን በእውነት እግዚአብሔርን ወዳለው የምንል ከሆነ በቅድሚያ ባልንጀሮቻችንን መውደድ ይኖርብናል ማለታቸው ተገለጸ በቅዱስ ወንጌል መንባብ ማቴዎስ ወንጌል ምዕራፍ 22 ከቁጥር 34 እስከ 40 አንድ የሕገ መምህር ኢየሱስን ታላቁ ምንድን ነው? የሁሉም መለኮታዊ ሕግ ዋና ትእዛዝ የቱ ነው በማለት ይጠይቀዋል ኢየሱስ በቀላሉ ይመልሳል ጌታ አምላክህን በፍጹም ልብ በሙሉ ነፍስ በሙሉ አእምሮክ ውደድ እናም ወዲያውኑ አክሎ ሁለተኛው ከዚህ ጋር ተመሳሳይ ነው ባልንጀራ እንደራስ አድርገ ውደድ የሚሉት ናቸው በማለት ይመልሳል የኢየሱስ ምላሽ እግዚአብሔርን በሙሴ በኩል ለህዝቡ የሰጣቸውን ሁለት መሰረታዊ መመሪያዎች የሚይዝና አንድ የሚያደርግ ነው እናም እሱን ለመፈተን የተሰጠውን ወጥመድ ያሸንፋል ለእርሱ ይህንን ጥያቄ ያቀረበለት ሰው በእውነቱ በህግ ባለሙያዎች መካከል እርሱ የሚሰጠውን መልስ ለመስማት ፈልጎ እና እርሱን ለማዋረድ በማሰብ ይህንን ሀሳብ ለማቅረብ ይሞክራል ኢየሱስ ግን ሁልጊዜ ላሉ ታማኞች ሁለት አስፈላጊና መሰረታዊ የሆኑ ማህከላትን ያዘጋጃል። እነዚህም ለህይወታችን የሚያስፈልጉ ሁለት ዋና አስፈላጊ ሙሶሶዎች ናቸው የመጀመሪያው ስነ ምግባራዊ እና ሃይማኖታዊ ህይወት ወደ ጭንቀትና በግዳጅ መታዘዝ ሊቀየር እንደማይችል ያሳያል ትእዛዛትን በጭንቀት ወይም በግዳጅ ለመፈጸም የሚሞክሩ ሰዎች አሉ እናም ኢየሱስ የሞራልና የሃይማኖት ህይወት ወደ ጭንቀትና በግዳጅ መታዘዝ ሊቀንስ እንደማይችል እንድንገነዘብ ያደርገናል ነገር ግን እንደ መርህ አድርገን ልንይዘው የሚጋባው ነገር ቢኖር ፍቅር ነው ሁለተኛው መሰረታዊ ነገር ፍቅር በአንድ ወደ እግዚአብሔርና ወደ ባልንጀሮቻችን በማይለያይ መልኩ ለመግለጽ መጣር አለበት የሚል ነው ይህ የኢየሱስ ትምህርት ዋና ዋና ከሆኑት መካከል አንዱ ነው ለባልንጀሮች ፍቅር የማይገለጽ እውነተኛ የእግዚአብሔር ፍቅር አለመሆኑን እንድንገነዘብ ያደርገናል በተመሳሳይ መልኩ ከእግዚአብሔር ጋር ካለው ግንኙነት የማይወጣ ፍቅር እውነተኛ የባልንጀራ ፍቅር አይደለም ህግና ነቢያት በሙሉ በእነዚህ ሁለት ትእዛዛት ላይ የተንጠለጠሉ ናቸው የማቴዎስ ወንጌል ምዕራፍ 22 ቁጥር 40 በማለት ኢየሱስ ምላሹን በነዚህ ቃላት ይደመድማል ይህ ማለት ጌታ ለህዝቦቹ የሰጣቸው ትእዛዛት ሁሉ ከእግዚአብሔርና ከጎርቤት ፍቅር ጋር መዛመድ አለባቸው ማለት ነው ያንን እጽፍ የማይነጥል ፍቅርን ለመግለጽ በእርግጥ ሁሉም ትእዛዛት ለመተግበር ያገለግላሉ ለእግዚአብሔር ያለን ፍቅር ከሁሉም በላይ በጸሎት በተለይም በስግደት ይገለጻል የእግዚአብሔርን አምልኮ በጣም ችል እነ እንላለን የምስጋና ጸሎት እናቀርባለን አንድ ነገር ለመጠየቅ እንለምናለን ነገር ግን አምልኮን ችላ እንላለን የጸሎት እንብርት እግዚአብሔርን ማምለክ ነው እናም ለባልንጀሮቻችን ያለን ፍቅር ወንድማዊ ምጽዋት ተብሎ ይጠራል ቅርበት ማዳመጥ መጋራት ሌላውን መንከባከብ የሚያካትት ስለሆነ ብዙ ጊዜ እሱ አሰልቺ ስለሆነ ወይም ጊዜን ስለሚወስድብኝ ሌላውን ለመስማት ችላ እንላለን ወይም በህመሙ ውስጥ በፈተና ውስጥ አብረው ለመጓዝ እንታከታለን ነገር ግን ሁል ጊዜ ወሬ ለማውራት ጊዜ እናገኛለን የተቸገሩትን ለማጽናናት ጊዜ የለንም ለማውራት ግን ብዙ ጊዜ አለን እንጠንቀቅ አዋራዊ ዮሐንስ የሚያየውን ወንድሙን የማይወድ የማያየውን እግዚአብሔርን መውደድ አይችልም ሲል ገልጾታል ስለዚህ የእነዚህ ሁለት እዛዛት አንድነት እናያለን በቅዱስ ወንጌል ውስጥ እንደገና ወደ ህያው እና ወደ አፍቃሪ የፍቅር ምንጭ እንድንሄድ ኢየሱስ ይረዳናል ይህ ምንጭ ምንም እና ማንም ሊሰብረው በማይችለው ህብረት ውስጥ ሙሉ በሙሉ የሚወደደው እግዚአብሔር ራሱ ነው ህብረት ማለት በየቀኑ የሚሰጥ ስጦታ ሲሆን ነገር ግን ህይወታችንን ራሱን በዓለም ጣዋታትና በባርነት ውስጥ ተቆልፎ እንዳይኖር እናም በዚህ ውስጥ እንዳንወርቅ የምናደርገው የግል ቃል ኪዳን ምንጭ ነው የመለወጥ እና የቅድስና ጉዟችን ማረጋገጫ ሁል ጊዜም ቢሆን ለባልንጀሮቻችን ያለን ፍቅር ነው ማረጋገጫው ይህ ነው እግዚአብሔርን እወዳለው ካልኩ እና ጎረቤቴን ካልወደድኩ አይሰራም እግዚአብሔርን እወዳለው የሚለው ማረጋገጫ ባልንጀሮቻችንን መውደድ ነው ልባችንን የምንዘጋበት ወንድም ወይም እህት እስካለ ድረስ ኢየሱስ እንደሚጠይቀን ደቀ መዛሙር ከመሆን እንርቃለን ነገር ግን የእርሱ መልኮታዊ ምህረት ተስፋ እንድንቆርጥ አይፈቅድልንም በተቃራኒው ደግሞ በውጥነት ወንጌልን ለመኖር በየቀኑ እንድንጀምር ይጠራናል የእግዚአብሔርን ህግ ሁሉ ጠቅለላ አድርጎ የሚይዘው መዳናችን ተመካበትን ታላቁን ትእዛዝ የፍቅር ድርብ ትእዛዛትን ለመቀበል ቅድስ ድንግል ማርያም ልባችንን እንድትከፍ አማላጅነቷን እንሟል